ጤና ይስጥልኝ አድማጮች እንደምን ሰንብታችኋል የካቲት 23 ቀን 1888 ዓመተ ምህረት በግሩም ስነስርዓት የተደረጀ ግዙፍ የኢትዮጵያ ሰራዊት የማይታሰበውን ፈጽሟል በወራሪው የጣሊያን ኃይል ላይ በመትመምም የጣሊያን የአፍሪካ ቅኝ ግዛት የጦርነት ወረራንም ድባቅ መጥቷል ምረት አልባ በነበረው የአውሮፓውያን መስፋፋት ኢትዮጵያ ንጻነቷን በተሳካ መልኩ አስጠብቃለች ሲል ይነበባል። ዝነኛው የታሪክ ፕሮፌሰር ራይሞንድ ዮናስ የአድዋ ጦርነት በዘመነ ቅርምት የአፍሪካ ድል በተሰኘው ድንቅ የእንግሊዘኛ መጽሐፍ ካሰፈሩት ጽሑፍ የተቀነጨበው። አፍሪካ በአጠቃላይ በአውሮፓውያን ቅኝ ግዛት ቀንበር ውስጥ በወደቀችበት ወቅት ኢትዮጵያ በጀግኖች አርበኞቿ ተጋድሎ ነጻነትና ሉዓላዊነቷን ማስጠበቋን ሌሎች አውሮፓውያን የታሪክ ተመራማሪዎችና ሀገር አሳሾችም በተደጋጋሚ ጊዜያት መስክረውላታል። ይህ ጥቁር ከሰው በታች ነው የሚል አስተሳሰብ በነገሰበት ዘመን ጥቁር የማይታሰበውን ማድረግ እንደሚቻል ያሳየበት ድል ያለምን ታሪክ በሚደንቅ ሁኔታ ቀይሮታል። ያድዋ ድል ኢትዮጵያውያን ነጻ የወጣንበት ብለው ሳይሆን በኩራት የድል ቀናችን እያሉ በልዩ ሁኔታ የሚያከብሩት ታላቅ ቀን ነው። ያድዋ ድል ኢትዮጵያውያን ከጥግ እስከ ጥግ ቀፎ እንደተነካበት ንብ ተመው በንጉሰ ነገስት ዳግማዊ አጤ ምኒልክና በቴጌ ጣይቱ ስር ባንድ ጥላ እንዲሰባሰቡ ያደረገ ታሪካዊ ክስተትም ነው። ሳምንቱ የአድዋ ድል 125ኛ ዓመት የተከበረበት ልዩ ጊዜ ነው። የዛሬው የንዋይ መሰናዷችን የታላቁ ያድዋ ድል ኢትዮጵያውያንን ባንድነት የማሰባሰቡ አንድምታ ላይ ያጠነጥናል። በውይይቱ ሶስት እንግዶች ተሳታፊ ናቸው። ዶክተር ኃይሌ ላሬቦ ጆርጂያ አትላንታ ከተማ ውስጥ በሚገኘው ሞርሃውስ ኮሌጅ የአፍሪካና የዓለም ታሪክ መምህር ዶክተር አሉ አለው። አቶ ኤልያስ ወንድሙ የጸሐይ አሳታሚ መስራችና ዋና ስራ አስፈጻሚ እንዲሁም የቀድሞ ጋዜጠኛ ከሎስ አንጀለስ እርሶስ? ተናይስጥልኝ እንዲሁም የመገናኛ አውታሮች ባለሙያው አቤል ዋበላ ከአዲስ አበባ ናቸው። አቶ አቤል ተናይስጥልኝ እንዴት አመሻችሁ? እግዚአብሔር ይመስገን። እንግዶቻችን በውይይቱ ተሳታፊ ለመሆን ፈቃደኛ በመሆናችሁ በዶቼ ቬሌና በራሴ ስም ከልብ አመሰግናለሁ። በቀጥታ ወደ ውይይታችን እንግባ። ዶክተር ኃይሌ ከርሶ ልጀምር። ታሪክ ነክ በሆኑ በሃይማኖት ይልቁንም በኢትዮጵያ ቤተክርስቲያን በተማሪዎች እንቅስቃሴ በፖለቲካ እንዲሁም በአስተዳደርና በመሬት ይዞታ ጉዳዮች ላይ አያሌ መጣጥፎችን ጽፈዋል። የፍልስፍና ማዕረግ ጥናታቸውን ያካሄዱት የኢጣሊያ የቅኝ ግዛት ስሪትን በመዳሰስ ሲሆን የቄሳ መንግስት ግንባታ ከ1935 እስከ 1941 ዓመተ ምህረት የተካሄደው የኢጣሊያን የመሬት ስሪት በኢትዮጵያ በመርህና በተግባር ሲፈተሽ የሚልና ሌሎች በርካታ ጽሑፎችንም አበርክቷል። ዶክተር ኃይሌ ላሬቦ የአድዋ ድል በዓለም ላይ ያሳረፈው ጉልህ አሻራ ታሪካዊ ዳራው ምን ይመስላል? መጀመሪያ ላይ በቸበለን እና አንተንም በመጋበዛችሁ ከልክ በላይ አመሰግናለሁ። የአድዋ ድል እውነቱን ለመናገር እጅግ በጣም የሚደነቅ ድል ነው። ምክንያቱም አውሮፓውያን ይልቁንም ምዕራባውያን ከአሜሪካ ግኝት በኋላ ያዳበሩትን ሀሳብ በማያፈናፍን ሁናቴ ቀልብሰውታል። የታሪክንም ሂደት ቀይረውታል። ይሄ በዓለም ደረጃ ነው። በኢትዮጵያ ደረጃ ደግሞ ለ25 ዓመት በላይ ሀገሪቷ በጦርነት ስትናወጥ ነበረች። አንድ የውጭ ሀገር ወራሪ ሌላውን ተከትሎ እየመጣ በፍጹም ለልማቷና ወደፊት ለመግባት በሰላም እንዳትኖር ከልክሏት ነበረ። ከአድዋ ድል በኋላ ያ ሁሉ ቆመ እና አጼ ምኒልክ ለመጀመሪያ ጊዜ በዓለም ደረጃ የነበሩትን የልማት መሰረቶች በዘርፍ በዘርፉ በኢትዮጵያ ለማስገባት ሞከሩ። ግን ጊዜያቸው በጣም አጭር ስለነበረ ያንን ሁሉ እግብር ላይ ለማዋል አልቻሉም። ይህንንም እውነቱን ለመናገር ለመግለጥ እሳቸው በሞቱ ጊዜ የተቀኙትን ቅኔ ይገልጣል። ያ ቅኔ በጣም ደስ የሚል እኔም ብገልጦ ይሻለኛል እዛ ባነብላችሁ። እንዲህ ነው የሚለው፣ ያ ዳኛው ምኒልክ ሁዳዱን አስፍቶ በየቦታው ተልሞ በየቦታው ተግቶ ሳይጨርስ አረፈ አዝመራውን ቲቶ ይላል። እንግዲህ በጊዜው እንደተረዱት ምንድን ነው ያላስገቡት የልማት
መሰረት አልነበረም ግን ሳይጨርሱት ሄዱ። ከዛ ቀጥሎ ደግሞ ያሳቸው ከመቱ በኋላ ያ ችግሩ እንደገና ቀጠለ። እንግዲህ ያድዋ ድል ሁኔታውን ለመናገር በፖለቲካ ደረጃ ብቻ ሳይሆን ማለት አውሮፓውያንን ድል በማድረግ ብቻ ሳይሆን አተሳሰብም እንዲቀየር አድርገውታል። የአእምሮ የአሳብ የትምህርት አተሳሰብም እንዲቀየር አድርገውታል። ምንድነው ኢትዮጵያውያን በአድዋ ለዓለም የነገሩት ነገር ቢኖር ሰው በምንም ሁኔታ ከየትም ሀገር ይገኝ እኩል ነው፣ መብቱ አንድ ነው፣ በሐሳብም በምንም ደረጃ አንድ ነው። በዚህ ምክንያት የአውሮፓውያን የበላይነት መታየት የለበትም። ሁላችንም አብረን ተቻችለን ለእርስ በርስ ተረባርበን መኖር ነው ያለብን የሚለውን አጽንሰ ሐሳብ እዛ ላይ አሳይቷል ማለት ነው። ትርጉም ካየነው ደግሞ ለኛ ለኢትዮጵያውያን ብቻ ሳይሆን ለዓለም ደግሞ የላከው መልእክት አለ። ያው መልእክት ምንድነው? አድዋ ለብዙዎቻችን ምን ማለት ነው? በራስ መተማመን፣ ለራስህ ከፍተኛ ዋጋ መስጠት፣ ከሌላው አራንስም ማለት ራስን መቻል። ምክንያቱም ኢትዮጵያውያን ዓለም በሙሉ በሩን ዘግቶባቸው መሳሪያውን ከዚህም ከዚያም ብልሃትን እየተጠቀሙ ነው የገዙት። ያ መሳሪያ እነሱ ራሳቸው ያፈሩት መሳሪያ አይደለም፣ ከውጭ ሀገር የመጣ መሳሪያ ነው። በዛ መሳሪያ ነው እንግዲህ ራሳቸውን ችለው በራሳቸው በመተማመን ነፃነታቸውን ያረጋገጡት። እንግዲህ አድዋ ማለት በራስ መተማመን ነው፣ ራስን መቻል ነው፣ ነጻነትን መጠበቅ ነው። ጥሩ። አቶ ኤልያስ ወንድሙ በዩናይትድ ስቴትስ ሎስ አንጀለስ ሎዮላ ማሪማውንት ዩኒቨርሲቲ ውስጥ በሚገኘው ፀሐይ አሳታሚ ድርጅታቸው በኩል የአድዋ ድልንና ሌሎች የኢትዮጵያና የአፍሪካ ታሪክን የሚቃኙ አያሌ መጽሐፍት በአገርኛና በውጭ ቋንቋዎች አሳትሟል። አቶ ኤልያስ፣ የአድዋ ድል ለኢትዮጵያውያን የኩራት መገለጫ መሆኑ ግልጽ ነው። እንደው ግን እርስዎ ጋር ለማሳተም ከመጡትም ሆነ ከሌሎች የታሪክ ምሁራን ጋር ሲገናኙ ካስተዋሉት በመነሳት የአድዋ ድል በምዕራባውያን እይታ ምን ይመስላል? በጣም አመሰግናለሁኝ ስለ ውይይት ላይ ስለጋበዝከኝ። የአውሮፓውያኖች እይታ ያው ካነበብነው ነው እንጂ ይሄንን አብረ ከሰራናቸው አይደለም። ካነበብነው ታሪክ ውስጥ እንደምንመለከተው የአውሮፓውያኖቹ ወይም ደግሞ በአጠቃላይ የነጩ ማህበረሰብ በሁለት መልኩ ነው የሚያየው። አንደኛው ግሩፕ በጣም አክብሮ ያለውን ታሪካዊ ፋይዳ በትልቁ ተመልክቶ ያንን ሲሰንድ፣ ሌላው ደግሞ በተቃራኒ የዛ ድል የሽንፈቱ አካል ስለሆነና ደግሞ ምናልባት እስካሁን ያገኙ የነበረውን ጥቅም ስላስቀረባቸው በቁጭት በተቃርኖ ከእንደገና ደግሞ ብሎም አገሪቷን ለማፍረስ አገሪቷን ለማጥፋት ከዛ ጊዜ ጀምሮ ያልቆመ ስራ ይሰራሉ። ይህንን ለማየት ምናልባት ሁለተኛ ጣሊያን ኢትዮጵያን በወረረ ጊዜ ጀምሮ አክቲቭ ከነበሩት ሰዎች ብንጀምር እነ ሲልቪያ ፓንክረስትን እንመለከታለን። እነ ሲልቪያ ፓንክረስት አድዋን የሚያዩበት መልኩና እነ ቼሩዲ የጣሊያኑን ስኮላር ኢትዮጵያ ላይ ብዙ የጻፈ ሰው እሱን ስንመለከተው እሱ ያለው ፐርስፔክቲቭ ቶታል የተለየ ነው። ከእንደገና ደግሞ በዛ አካባቢ ደግሞ እነ ፓሮቻስካም የነበሩበት ዘመን ስለነበረ እነ ፓሮቻስካ የኢትዮጵያን የሚያዩበት ኢትዮጵያ እንዴት እንድጠፋ የምንፈልጉበትን ሁኔታ ስትመለከተው እነሱ ከተሸናፊው ጎን ስለነበሩ የሽንፈቱ መንፈስ የዚህ የአድዋ መንፈሱ በአሉታዊ መልኩ እነሱን ስለጎዳቸው እድሜ ልካቸውን የኢትዮጵያን መጥፋት ሲፈልጉ የነበሩ ናቸው። ይህንን ስንል ደግሞ በውጭ ሀገር የሚገኙ የጥቁር ወንድምናቶቻችንን ሳንረሳ ነው። ካሪቢያንም ሆነ አሜሪካን ሀገር ወይም ሳውዝ አፍሪካ የነበሩ የጥቁር ማህበረሰቡን ስንመለከተው ጃማይካም ወይም ካሪቢያንም ያሉትን ስትመለከታቸው አድዋን የሚመለከቱት በጣም በትልቁ ነው። እና ቅድም መግቢያ ላይ እንዳልከው አድዋ ለእኛ የነጻነት በዓል አይደለም። ወረሩን፣ አሸነፍናቸው፣ የድል ቀን ነው። የጣሊያን ነጻነት የሚሆነው አምስት ዓመት በኋላ ላይ ተወረን ከዛ በኋላ ነጻ ስንወጣ ነው። እና ያንን ነው በእነሱ በኩል ማየት የምንችለው። እንግዲህ የተለያዩ ጸሐፍትን ጠቃቅሷል። ለኢትዮጵያ ጥሩ የጻፉም እንደነ ሲልቪያ ፓንክረስትን የመሳሰሉትን፣ ከዛም ባሻገር ደግሞ ኢትዮጵያ በጣም የስጋት ምንጭ ነች ብለው የጻፉ እንደነ ባሮን ፕሮቼስካም የመሳሰሉ አሉ። በጣም አደገኛ መጽሐፎችን የጻፉ እዚህ ጀርመንም የተለያዩ ቦታ የሚጽፉ አሉ፣ በጥሩም በመጥፎ ሁኔታ ማለት ነው። ለመጠቃቀስ ያህል ነው። አቶ አቤል ዋበላ፣ እርሶ የመገናኛ አውታር ባለሙያ ኖት፣ የተለያዩ ስልጠናዎችንም ይሰጣሉ መገናኛ አውታሮች ላይ። አዲስ ዘይቤ በተሰኘው ዲጂታል መገናኛ አውታር በኩልም የአድዋ ድልንም ሆነ ሌሎች ኢትዮጵያን የሚመለከቱ ጉዳዮችን ለአንባቢያችሁ ታደርሳላችሁ። እርሶ ያው ነዋሪነቱ ኢትዮጵያ ውስጥ እንደመሆኑ መጠን ነዋሪው ስለ አድዋ ድል ግንዛቤው ምን ይመስላል? እሺ፣ አመሰግናለሁ። ያው የአድዋ በወሰን
በዋነኝነት የኢትዮጵያውያንን የስነ ልቦና ውቅር የሰራ እንትን ነው። በመጀመሪያ በዋናነት ከአካባቢው ጋር ተያይዞ ያሉትን ነገሮች ነው ለማንሳት የምፈልገው። እኔ ያው አጼ ምኒልክ ከድሉ በኋላ ባሉት የተወሰኑ ዓመታት አንድ 7 ዓመት አካባቢ የሞቱት ሬሳ ሳይበሰብስ ሳይፈርስ አናከብርም ብለው ከልክለው ለመጀመሪያ ዓመታት አልተከበረም። ከዛ በኋላ ግን ህዝባዊ ባህል ሆኖ ሰው ግርጊስ መጥቶ ታቦት ጠንግሶ ምኒልክን አወድሶ እየተለያየ ያለ የነበረበት ዘመን ነው። ያ የኢትዮጵያን ማህበረሰብ ከጥግ እስከ ጥግ መዋቅሩን አብጅቶታል ብዬ ነው እኔ ማስበው። ይህ የእኛን የኢትዮጵያውያንን ማንነት ቅርጽ ሰጥቶታል ብዬ አስባለሁ። ይሄ ማንነቱ ልዩ ቦታ ልዩ ስፍራ ያለው ነው። ክብረ በዓሉንም ካየ ነው ህዝባዊ ባህል ነው። ሰውም አበል ስለተከፈለው ወይ ደግሞ ውጣ ተብሎ ስለተገፋ ሳይሆን ልክ ሌሎችን በዓላት የሃይማኖትም ሆነ ህዝባዊ በዓላትን እንደሚያከብረው ግልብጥ ብሎ ወጥቶ ነው የሚያከብረው። ይህ ምን ያህል ለድሉ ለክብረ በዓሉ ሰው ምን ያህል ልዩ ቦታ እንደሚሰጠው ያሳያል። ጥሩ። የአድዋ ድል ከ125 ዓመት በፊት ኢትዮጵያውያን ከጥግ እስከ ጥግ በንጉሠ ነገሥት ምኒልክና በእቴጌ ጣይቱ አመራር የተሰባሰቡበት ሚስጥሩ ምንድን ነው? መቼም በዘመኑ ያኮረፉ መኳንንትና ባላባቶች አልነበሩም ማለት አይቻልም ዶክተር ኃይሌ? አዎ፣ በዘመኑ ያኮረፉ መኳንንት በብዛት ነበሩ። ከአድዋ በፊት ራሱ በአድዋ ማግስት በወሎ ውስጥ አሁን ላስታ እንለው አንድ ገዢ ነበሩ። ከአጼ ምኒልክ ጋር ተጣልተው ወደ ጫካ የገቡ ነበሩ። አጼ ምኒልክ ደግሞ የአድዋን ድል የአድዋን ጦርነት የተሳካ ለማድረግ ተገቢውን ዝግጅት በሙሉ አድርጓል። ከነዚህ ዝግጅቶች መካከል ምንድን ነው ዋናው? ማንም ኢትዮጵያዊ ተጠግቶ ጣሊያን ጥገኝነት ወይ ደግሞ ጓደኝነት ፈጥሮ ከኋላ ሁኖ እንዳይወጋ ነው። ከነዚህ መካከል መጀመሪያ ለምሳሌ ወላይታ ገዢ ከዛ ከአድዋ በፊት እዛ ሄደው ወላይታን የኢትዮጵያ አካል አድርገው ነው መጡ። ከዛም ደግሞ ወደ ወሎ ሄደው ያንን ገዢ ሽረው ልጁን ሹሞ ነው መጡት። ግን አንድ ትልቅ ነገር ማስተዋል የሚገባን ነገር ምንድን ነው? አጼ ምኒልክ ባደረጉት አዋጅ በኢትዮጵያ ውስጥ ያለውን ማንኛውንም እኛ አሁን ዘመን ጠላት የምኖሩም ተቀናቃኝ የስልጣን ተቀናቃኝ ነው እንጂ እንደ ጠላት አድርጎ አላዩ። በአዋጃቸው ላይ ከጠላት ለብዙ ዘመን ጠብቆን ነው የምሉ። ጠላት እንግዲህ ከውጭ የሚመጣ ብቻ ነው። እሳቸው ሌላውን የሚያዩት እኔ በኢትዮጵያ በተሻለ መንገድ ይገዛለሁ ብሎ የሚቀናቀን የስልጣን ተቀናቃኝ ነው እንጂ እንደ ጠላት አድርጎ ያዩበት መንገድ በታሪካቸው ውስጥ አይታይም። እንግዲህ በዛ አስተሳሰብ ነው ኢትዮጵያውያንን ያሰባሰቡት እና ያ ራሱ የወሎ ተቀናቃኝ የነበሩት አጼ ምኒልክ ወደ አድዋ ሲጓዙ ሽፍትነቱን ትቶ እኔና እርሶ አንስማማም፣ ግን አሁን የውጭ ጠላት ስለመጣ አብሬዎት እንዲሄድ ይፍቀዱልኝ ብሎ አይ ምንም ችግር የለም ናና ከኔ ጋር አብረህ ዝመት ብለው ነው የዘመተው እና በከፍተኛ ጀብዱነት የተዋጋው። እንግዲህ የውስጥ ጠላትን በዛ መልክ ነው አጼ ምኒልክ የያዙት። በዚህም ሰርቶላቸዋል። ምክንያቱም የማይስማሙትን እርስ በርስ የሚጋጩትን መኳንን ለአንድ ለከፍተኛ ዓላማ አሰልፎ ነው የተጓዙት። በዚህም ነው ጣሊያን ኖችም ሆኑ እንግሊዞችም ሆኑ በዛን ጊዜ የነበሩት መንግስታት የሚያደንቋቸው በዛ ነው። ጄኔራል ባራቴሪ ራሱ ከጦርነቱ መጀመር በፊት አስቀድሞ ወደ ጣሊያን ሀገር ሄዶ ግድ የላችሁም በየመንደሩ በየአካባቢ እየዞረ በታላቅ ሆይታና እልልታ ነው የተቀበሉት። ምንድን ነው ይለላቸው የነበረው አጼ ምኒልክን? ምኒልክን በቀፎ ይዤላችሁ ነው የምመጣው፣ ምንም ችግር የለም ስላቸው እነሱም እውነት መስሏቸው እንትን ይሉ ነበር። ያሉበት ምክንያት ምንድን ነው? ያው መኳንንቱ በሙሉ እነራሶቹ በሙሉ በመጨረሻ ላይ ትሉታል፣ በጣም የታጠቀና የሰነቀ የትግራይን ጦር ካሸነፍ የኢትዮጵያ ጦርማ ቁርስም አይሆንልንም ብለው ነበረ። በዛ ነው የመጀመሪያ ጊዜ ቶዘሊ የተባለው መሪ በአምባላጌ ሄዶ አምባላጌ ነው የያዘው። አምባላጌ
ብርት ስለነበረ ከሸዋ የሚመጣውን ጦር በዛ አድርጎ ይመታል። ከዚያም ቀጥሎ ጎንደርን በገመድሬን ያስነሳል። ትግሬዎቹም ይኪዳሉ። በዛ ምኒልክ አፍሮ ወደ ተመለሰበት ይገባል፣ ይያዛል። ወደ ጣሊያን ሀገር በቀፎ ተደርጎ ይላካል ማለት ነው። እንግዲህ በዛ መልክ ነው ጣሊያኖች ያዩት፣ ግን ሳይሆንላቸው ቀረ። ምክንያቱም አጼ ምኒልክ በጣም ከፍተኛ መሪ ስለነበሩ እነዛ መኳንንት በሙሉ አብሮ እንዲዋጉ አድርጓቸዋል። እንግዲህ ከፍተኛ የኢትዮጵያ አንድነት እና ብልሃት እውቀት ብልሃት ስል ስትራቴጂ የታየበት ጦርነት ነው። ጠላት የሚባል አልነበረም። ሁላቸውም በአንድ ልብ፣ በአንድ መንፈስ፣ በአንድ ኢትዮጵያዊነት ስር ተሰልፎ ስለነበረ ማለቴ ነው። አቶ አቤል፣ ኢትዮጵያውያን እንደ ሌሎቹ አፍሪቃውያን አሊያም አፍሪቃ አሜሪካውያን ለአድዋ ድል ምን ያህል ክብር ይሰጣሉ? በተለይ ኢትዮጵያውያን 125ኛውን የአድዋ ድል በዓል በምን መልኩ አከበሩት? ያው ኢትዮጵያ ውስጥ ስላሉ ነው ይህንን ለእርሶ ይህን ጥያቄ ያመጣሁት። በቦታው የታዘቡትን እስኪ ያካፍሉን። እሺ፣ መልካም። አሁን በተለይ ካለፉት ጥቂት 4-5 ዓመታት ወዲህ እንቅስቃሴ አለ። በተለይ ሀገራቸውን የሚወዱ የተለያዩ ወጣቶችም ጎልማሶችም የአድዋ ድል ያለውን ታሪካዊ ፋይዳ እሱን በመረዳት ክብረ በዓሉ በደንብ እንዲከበር እንቅስቃሴዎች እየተደረጉ ነው። ያው ታሪክ ካልተነገረ ይጠፋል የሚል አስተሳሰብ ያላቸው ጥቂት ጎበዝ ሰዎች ጥረት በማድረጋቸው የመንግስት አካላትም የዚህን ተጽዕኖ ስለተረዱ የተለያየ እንቅስቃሴዎች ላይ እነሱም አስተዋጽኦ እያደረጉ በተለየ መልኩ እየተከበረ ነው ያለው። ግን ቅድም ካነሳው አንጻር የመረዳቱ ጉዳይ የኢትዮጵያን ታሪክ ከማስተዋል ከመረዳት አንጻር እኔ በተለይ ለወጣቱም ስለምቀርብ እኔ እረዳዋለሁ ያለውን እንትን። አንድ ጊዜ ጋሽ መስን ፕሮፌሰር መስን ብለው ጽፈዋል፣ እድሜው ከ40 ዓመት በታች የሆነ ሰው ኢትዮጵያን በታላቅነቷና በገናናነቷ አያውቃትም ብለው የተናገሩት ነገር ሁሌ በጣም እንትን ያደርገኛል። አናውቃትም ሀገራችን ብዬ አስባለሁ። በሂደት ነው ይሄ የተፈጠረው። ምንድን ነው ችግር? ሁሌም ነበር፣ ሁሌም ከኛ ጋር የኖረ ነው። ይሄ የተፈጥሮውም እርስ በርስ ያለውን ግጭትም አብሮን የኖረ ነገር ነው። ነገር ግን እንዳንድ ህዝብ የአድዋ ጦርነትን ተጨምሮ ያው ሌሎችም ሂስቶሪካል ፋክትስ አሉ ኢትዮጵያን ኤክሰፕሽናል የሚያደርጉት። ዝም ብሎ አንዳንዶች እንደሚያጣጥሉት አይደለም የኢትዮጵያ ኤክሰፕሽናሊዝም። የሚጨበጥ የሚዳሰስ አንድ ሁለት ተብሎ የሚቆጠር ጉልህ የታሪክ ሂደቶች፣ የተፈጥሮ ሀብት፣ የጂኦግራፊ ሁኔታ፣ ብዙ ሁኔታዎች አሉ ኢትዮጵያን በልዩነት የሚያስቀምጣት። የአድዋ ጦርነትም እሱ ማሸነፋችንም አንዱ ሁኔታ ነው። ራሳችንን ሳናስነካ መቆየታችን ጠላቶቻችን በአንድም በሌላ መንገድ እንዲተባበሩ አድርጓቸዋል ብዬ አስባለሁ። ነገር ግን በቀላሉ ብዙ ነገሮችን መስራት እንችላለን ከተባበርን። በተለይ አሁን በቀደም በተከበረው የአድዋ በዓል ላይ ሁለት ቦታ ነበር አዲስ አበባ ሲከበር የነበረው። መስቀል አደባባይም የኦሮሚያ ክልል ያዘጋጀው ዝግጅት ነበር። የተለመደው ደግሞ የህዝባዊ የዳግማዊ ምኒልክ አደባባይ የሚደረገው በዓል ነው። በሁለቱ ቦታ መደረጉ ያው ባህላዊ ትውፊቱን ባይለቅ ጥሩ ነው። ሁልጊዜ ምኒልክ ቢደረግ ነው፣ እዛም ቢደረግ ግን ችግር የለውም። ነገር ግን ችግሩ ያለው ሁሉም ሰው እንዲያከብር፣ ሁሉም ሰው ምቾት አግኝቶ በዓሉ የራሱ የሆነ ተሰምቶት እንዲያከብር መደረጉ እንዳለ ሆኖ፣ ነገር ግን ከመድረኩ የሚተላለፉት መልእክቶች እርስ በርስ የሚያቃቅሩን እንዳንተባበር፣ ራሳችንን ለጠላት አሳልፈን እንድንሰጥ የሚሆኑ መሆን የለባቸውም። እሱ ላይ የመሪዎችም የምሁራንም የልሂቃንም ስራ ያስፈልጋል ብዬ አስባለሁ። አዲሱ ትውልድ የአባቶቹን ታሪክ ጠንቅቆ እንዲያውቅ የትምህርት ስርዓቱ ሚና ምን መምሰል ይኖርበታል? ምክንያቱም ትምህርት ወጣቱ ትውልድ ታሪኩን በሚገባ እንዳያውቅ ሆን ተብሎም በተለያየ መንገድም እየተደረገ እንደነበረ ነው የተጠቀሰው እና ምን መደረግ ይኖርበታል ትላላችሁ አቶ ኤልያስ? አመሰግናለሁኝ። ማልኮም ኤክስ ምን ይላል? የጥቁር መብት ተሟጋች የነበረ ነው እና ምን ይላል? ሞኝ ብቻ ነው ጠላቱ ልጆቹን እንዲያስተምሩለት የሚፈቅደው ይላል። ስለ አድዋ እንድናውቅና ስለ ምኒልክ እንድናውቅ መጽሐፎች ያስፈልጋሉ። ግን እነዚህ መጽሐፎች ነበሩ ወይ ነው የአባቴ ትውልድ የተማረበት የተክለ ጻድቅ መኩሪያ ከአጼ ቴዎድሮስ እስከ አጼ ኃይለ ሥላሴ የሚለው ውስጥ ያለችዋ ነች ወይም ደግሞ ከዛ በኋላ አንድ ሁለት ምናልባት አምስት መጽሐፍ ቢኖር ነው በዛን ሰዓት። እኔ ትውልድ ደግሞ አጼ ምኒልክና ኢትዮጵያ አንድነት የሚለው ተክለ ጻድቅ መኩሪያ ከዛም በኋላ ጳውሎስ ነው የሚለው የጻፉት አጼ ምኒልክ የሚለው ነው። ምን ለማለት ነው? እነዚያ መጽሐፎች ምን ያህል ታተሙ? ምን ያህል ተሰራጩ? በየላይብረሪዎች ውስጥ ነበሩ ወይ ነው?
እና ዛሬ አገሩና ታሪኩን አውቀም ምንለው ወጣት በተለይ ባለፉት 30 አመት በተለይ በተለይ ደግሞ አጼ ምኒልክ ሲወቀሱ የነበሩበት ዘመን ላይ ያደገ በፍጹም ሊያውቃቸው ያንን ትውፊት ሊወስድ አይችልም እና ያ ከየት ነው የመጣው ብለን መጠየቅ ራሳችንን አለብን። ልጆቻችንን ምንድነው ምናስተምረው? ልጆቻችንስ ማን ነው የሚያስተምርልን? ነው የምናቀው ታሪካችን መኩሪያችን መዳበሪያችን አንድ መሆኛችን መሆን ሲገባው መጣያችን መከራከሪያችን መገዳያችን መሆን የለብን እና ያንን ደግሞ ምናስተካክለው ትምህርት ቤት ውስጥ ነው። ከትናንሽ ከትምህርት ቤቶች ከህፃናት ጀምሮ ልጆቻችንን የምናስተምራቸው ነገር ነው አገር የሚያርቀው እና ያንን ማድረግ እንደ አገር አስፈላጊ ነው። ውይይታችንን እናጠቃል። በየአመቱ በኩራት የምናከብረው የአድዋ ድልን አዲሱ ትውልድ በሚገባ ተገንዝቦት ያኔ ኢትዮጵያውያንን ከጥግ እስከ ጥግ በአንድነት ያሰባሰበው መንፈስ ይበልጥ እንዲጎለብት ምን መደረግ ይገባል ትላላችሁ ዶክተር ኃይሌ? እንግዲህ ወደ አድዋ መንፈስ መመለስ በጣም አስፈላጊ ነው ባይ ነኝ። ያንን ለማድረግ አድዋ የተሰበሰቡት ሰዎች ከኛ ጊዜ አተሳሰብ በጣም የተራቀቁ ሰፋ ያለ ሀሳብ የነበራቸው ልበሰፊ ሰዎች ነበሩ። ጣሊያኖች በማንኛውም ደረጃ በዘመናዊ ትምህርት የተራቀቁ፣ በጦርነት ስልት በከፍተኛ ደረጃ የተመረቁ ጀነራሎች ናቸው። እንግዲህ የገበሬ ጀነራሎች ናቸው እነዚህን ያሸነፏቸው። በቴክኖሎጂም ከልክ በላይም በልጡ ነበሩ። ግን ያም ሆኖ እነዚህ ጀነራሎች ተሸንፈዋል። ብዙ ምክንያት ሰጥቷል መሸነፋቸውን ለመሸፈን። አንደኛ ኢትዮጵያውያን ራሳቸው ጥቁሮች አይደሉም፣ ይልቅስ እነሱ ልክ እንደ እንግሊዞች እና እንደ ጀርመኖች ነጮች ናቸው እስከ ማለትም እና እስከ መጻፍም ደርሷል። እንግዲህ ይሄ ትውልድ ምንድን ነው ያንን ሁሉ ታላቅነት ረስቶ የሀሳብ ድንኮች ናቸው አገሩን እየመሩ ያሉትም በማንኛውም ደረጃ ቦታውን የሚይዞት ቁልፍ ቦታ ይዞት ያለው። ከዛ ከድንክ አተሳሰብ መውጣት ያለብን መሰለኝ። አንደኛው ድንክ አተሳሰብ ለእኔ አንድ እንግሊዛዊ በ1830ዎቹ ዓመተ ምህረት ጽፍ ሳለ ምን ብለዋል? እኛ እነዚህን ጥቁሮች እና ሌሎችንም በሞራልና በስነ ምግባርና በጦር ኃይል አንችላቸውም። ማድረግ የሚገባን ምንድን ነው? እነሱ የራሳቸው ኒቆ የእኛን እንዲያደንቁ ማድረግ ነው። እንደዛ ካደረግን ለዘላለም የእኛ ባሮች ይኖራሉ፣ ምንም ጦር አያስፈልግም ብሎ ጽፏል። ልክ አሁን ኢትዮጵያውያን ያሉት በዛ ደረጃ ነው። የአድዋ ሰዎች ከአውሮፓ መለመንና መጠየቅ የፈለጉት አንድ ነገር ብቻ ነው፣ የእነሱን ቴክኖሎጂ። በሌላው ከእነሱ በምንም አናንስ፣ በመጽሐፍ በአስተሳሰብ ይህንን ሁሉ መገንዘብ ያለብን መሰለኝ። እንግዲህ የሚያስፈልገው ምንድን ነው? ይሄ በጎሳ መከፋፈል ታሪክን እንደገና በሐሰት ትርክት ተመስርቶ መጽሐፍ አቁመን ወደ አድዋ መንፈስ መመለስ ያለብን መሰለኝ። አንድ ነገር ብዙ ጊዜ የዚህ የጭቆና ትርክት ስትረክ ይታል። አንድ ተጨባጭ ጥናት ልጥቀስና በዚያው ላብቃ። ወያኔ ስልጣን እንደጨበጠ ጥቂት ዓመታት ቆይቶ አንድ ከፍተኛ ጥናት ተደርጎ ነበረ። በኢትዮጵያ ከፍተኛ ትምህርት ቤቶች በነበሩ ተማሪዎች ጥያቄው ምንድር ነበረ? ብዙ ጥያቄ ነበር። ግን በኢትዮጵያ ውስጥ የበላይነት ያለው ብሔረሰብ አለ ወይ ተብሎ ሲጠየቅ ከነዛ ተማሪዎች 85% ኢትዮጵያ አብዛኛው ብሔረሰብ ስብጥር የገነባት ሀገር እንጂ የማንም ብሔረሰብ የበላይነት የለም ብለው ነው መለሱ። እንግዲህ በዛ ሁለተኛ የጨመሩት ምንድን ነው? በክልል በቋንቋ ላይ የተመሰረተ ክልል ላይ የኢትዮጵያን መንግስት ማዋቀሩ በፍጹም የማያዋጣ ነው ብለው ነው። እነዚህ እንግዲህ አይሌ የከፍተኛ ደረጃ ትምህርት ቤት ተማሪዎች ናቸው። የአንድ አካባቢ ሳይሆን የመላ ኢትዮጵያ አካባቢ የተወጣጡ ተማሪዎች ናቸው እንግዲህ እንደዚህ የሚሉት። አሁን በዛ ስርዓት ላይ ነው ተመስርተን ያለ። ያ ስርዓት የኢትዮጵያ ጠላቶች ጣሊያን በኢትዮጵያ ላይ ሊጭን የፈለገው ስርዓት ስለሆነ ከጠላት እንጂ ሀገር ወዳድ በፍጹም ስለማይጠበቅ ያ ስርዓት እስካልተስተካከለ ድረስ ኢትዮጵያን መገንባት የህልም እንጀራ ሆኖ ይቀራል። አድዋ ማለት በራስ መተማመን፣ ራስን ለመቻል መጣጣር እና ነጻነትህን መጠበቅ ነው። እንግዲህ ዋናው በጦርነት ደረጃ የተሸነፈው ጠላት በትምህርት አድርጎ በበር ወጥቶ በመስኮት ተመልሶ ገብቷል። እንግዲህ ይህንን ነው እኛ ከዚህ መላቀቅ ያለብን። እንግዲህ የአድዋ መንፈስ በዚህ ስርዓት ውስጥ
እስካልተሻሻለ ድረስ አድዋን እንደ ካድን እንኖራለን። በመጨረሻ ላይ ምንድነው ሁለት ቦታ እንደተከበረ አቶ አበራ አንስተው ነበር። በጣም ያሳዝነው ምንድነው ሁለት ቦታ መከበሩ ምንም ችግር የለውም፣ ግን በአንደኛው ቦታ የአድዋን ዋና አባቶች ትተው ያስቀመጡት የተጌጣይቱ አጃቢና የተጌጣይቱ ወታደሩ ነው። ይሄ ነው ታላቅ ጀግንነት ያሳየ ሰውና በጣም የሚከበር ሰውና የአሁን በስልጣን ያሉትን ጠቅላይ ሚኒስትር ነው ያስቀመጡ። የምን ማለት ነው? ምን ታሪክ ይሰጣል? ከፍተኛ የስነ ልቦና ቀውስ ካለው አካባቢ ወይ ሰው ነው የሚጠበቀው እንጂ ይሄ እውነትን ለምናገር ያም በሀገር ደረጃ መሪ በፍጹም የሚጠበቅ ነገር አይደለም። ወደ ሰርግ ይሄዳለው ብሎ ሙሽራ ወደ ሌለበት ሰርግ እንደማለት ነው። አጼ ምኒልክ እንኳን በዚህ በመንደር ፖለቲከኞች መወቀስ ጠርቶ በጊዜው የነበሩ ከፍተኛ የዓለም መሪዎች የሚያደንቋቸው ሰው መሪ ናቸው። የእንግሊዝ ባለስልጣኖች አዲስ አበባ ኢትዮጵያን በጎበኙበት ጊዜ የተናገሩት ነገር በጣም ለማንም መሪ ከመሰጠው በላይ አድርጎ ነው የተናገሩት። ስራ ኦርዲናሪ ይላሉ። እጅግ መጠን በላይ ኤንላይትንድ የነቃ ሰፋ አድርጎ የሚያይ መሪ አድርጎ ነው እንግዲህ ያቀረቡት። እንግዲህ ከአድዋ የምንማረው ወደ ራሳችን ልቦና መመለስ እንደሚገባን ነው። ይሄ ነው እንደዚህ ብዬ እንግዲህ ላጠቃልለው። ጥሩ። እንግዲህ ዶክተር ኃይሌ እንዳሉት በልዕልና ወደ ዘመን አብሮት ተመልሰን የአድዋ መንፈስን ይበልጥ እንዴት እናጎልብት? አቶ አቤል እርሶ ምን ይላሉ? እሺ፣ አመሰግናለሁ። እኔ ያው ከእንትን አንጻር ነው አሁንም የምረዳው፣ በተለይ በዚህ በዘመናችን ከዚህ ከሶሻል ሚዲያ መስፋፋት ጋር ተያይዞ የዲስኢንፎርሜሽን መረጃዎች ይበዛሉ። ዲስኢንፎርሜሽን ማለት ያው ሆን ብሎ አቅዶ ሌላ ሰው ላይ ጉዳት ለማድረስ ወይም ለማሳሳት ብሎ የሚለቀቅ መረጃ ነው። በእኛ ሀገርም አሁን ልክ እንደ ትልቅ መሳሪያ ዲስኢንፎርሜሽንን እንደ ዌፐን እየተጠቀምነው እንዳለ ነው ይሰማኝ። ታሪክንም እንደዛ በተመሳሳይ መልኩ ነው። ታሪክን እንደገና መጻፍ፣ እንደገና የአድዋ ድልን በሌላ ፎርማት መተረክና ሌላ ቅርጽ የመስጠት ምኞቶች አሉ እና ከዛ አንጻር በጣም ይሄንን ለመከላከል ስራዎች መሰራት አለባቸው ብዬ አስባለሁ። ትክክለኛው የታሪክ ድርሻ አጼ ምኒልክ እና ጀግኖች አባቶቻችን አድዋ ያደረጉት ገድል በታሪክ ተከትቦ ተጽፎ ያለ ነው። እሱም በደንብ ጎርጎሮ አመሳክሮ ለወጣቱ ትውልድ በሚሆን መልኩ በመጽሐፍትም በሌሎችም የሚዲያ ስልጥኖች በኦዲዮቪዥዋልም ወደ ትውልዱ ማድረስ ያስፈልጋል ብዬ አስባለሁ እና እንደገና መጽሐፍ የሚፈልግ እንትንም አለ እና ብዙ ነጋዴዎች አሉ በዚህ በዲስኢንፎርሜሽን ማትረፍ የሚፈልጉ ሰው ትላንት ከሶስት ወር በፊት የተደረገን ነገር ክደው በተለየ መልኩ ማስነገር የቻሉ የዛሬ 25 ዓመት የተደረገን የአባቶቻችንን ታሪክንም አጥፍተው በሌላ ሰርዘው የማቅረብ ትቢት ያለባቸው ሰዎች አሉ። ያንን ካውንተር የሚያደርግ ለአባቶቹ ገደል የሚቆረቆር ትውልድ ያስፈልጋል። ሁሉም ሰው በሙያው እውነቱን ፋክቱን ለትውልዱ ማድረስ ይኖርበታል። አሁን የተሞከሩት ቅድም ያነሳ ናቸው ተሞክሮች መልካም ናቸው፣ ግን እነሱን በደንብ አስፋፍቶ በዚህ በካሪኩለም ደረጃ በመጽሐፍት ደረጃ በባለሙያዎች አሳትፎ በጣም ትልቅ ስራ መስራት ይጠበቃል። ከዛ በኋላ ታሪኩን የተረዳ ማንነቱን የተረዳ ትውልድ ደግሞ የራሱን ታሪክ ይሰራል። ድንቅ ሆነን የምንቀረው የሀገራችንን ታሪክ እንዴት ሆኖ ሀገርኛ እጅ እንደገባች ሳንረዳ ስንቀር ነው። ግን በምልአት በሙሉ ስንረዳት ኢትዮጵያ ምን ያህል ታላቅ ሀገር እንደነበረች ስንረዳ ያንን እንጠብቃለን። እኛም ሌላ አዲስ ተጨማሪ ታሪክ ለመስራት እንተጋለን ብዬ አስባለሁ። በጣም ጥሩ። አቶ ኤልያስ እርሶስ ለማጠቃለል ያህል ምን ያክላሉ? በጣም አመሰግናለሁ። ለምሳሌ አድዋ የድላችን ነጸብራቅ በዓለም ያስታወቀን ምናልባት ሌሎቹ አፍሪካ ወንድሞቻችን እና እህቶቻችን ሁሉ ከባርነት ከጥፋት ያዳነ ትልቅ ቦታ ነው። እንደገና ደግሞ በባርነት ተወስደው በየዓለማቱ ለነበሩት ወንድሞቻችን ከአፍሪካ ለተወሰዱት ማለት ነው ሁሉ የነጻነታቸው የመዳኛቸው ጥንስ ሆኖ እነሱን ሁሉ ከነበሩበት ሁኔታ እንዲወጡ እንዲታገሉ የድል መንፈስ ሰጥቷቸዋል። የድል ማበረታቻ ሆኗቸዋል። ነገር ግን ለተሸነፉት ፈረንጆች ግን በየዘመናቱ እየመጡ ሊያጠፉን ሆነ እና እነዛ ሰዎች ግለሰቦች፣ የአገር ባለስልጣኖች፣ የአገር መሪዎች እስከ ከነ ፓሮቻስካ ከነ ሙሶሊኒ ከነ ኬሲንጀር ከነ ኮህን ከነ ትራምፕ አሁን ደግሞ የነ ብሊንከን አይነቶቹ የሚሰሯቸውን ነገሮች ስንመለከታቸው ያ ስራ አላቆመም። እና ሌላው ነገር ለምሳሌ አድዋ ላይ ተጀምሮ አድዋ መዳኛችን እንደሆነ ሁሉ
ለመጥፋታችንም ደግሞ ምልክት ለሳል ባለፉት 30 አመት መከራ ውስጥ እንድንገባ ከዛ በፊት 17 አመት ሙሉ በጦርነት እንድንመገድ ያደረገን ደግሞ አድዋ የተመሰረተው የተነግ ግሩፕ አለ እና አሁን ነክላንትና አድዋን በመናከብርበት ጊዜ ቅድም ተነስተው ነበር የፎቶግራፎች ሁኔታ እኔም መጀመሪያ ላይ አይቼ ደንግጬ ነበር በኋላ ላይ ግን ሳስበው ምንድነው ባለፉት 30 አመት ሙሉ ስለሚኒሊክ ጨፍጫፊነትና ስለሚኒሊክ ጡት ቆራጭ ስናስተምራቸው ስነግራቸው የነበሩ ሰዎች በአንድ ቀን ተነስቶ የሚኒሊክን ከእንደገና ደግሞ ይዛችሁ ጨፍሩ ማለት ምናልባት ለነሱ ስትራቴጂካሊ ትክክል ላይሆን ይችላልና ለዛ ይመስለኛል ያንን ያደረጉት። ስለዚህ አንዳንድ ጊዜ ያሉትን ሁኔታዎች ከትግራይም ያለውን ችግር ኦሮሚያ ክልል ውስጥም ያሉትን ችግር በሻንጉልም ያለውን ችግር ስንመለከት የራሳችንን እነሱ ጫማ ውስጥም ያደረግን እንመልከትና እንዴት አድርገን ነው ከዚህ ማጥ ውስጥ የምንወጣው እንዴት ነው የምንታረቀው የሚለውን ነገር በጣም ማሰብ ያለብን ይመስለኛል። ምክንያቱም ሌላ ጅብ አለ ከውጭ ቁጭ ብሎ እኛ ተጣልተን እዚህ ጋር ተዳክመን ስንወድቅ ተጓድተን ስንወድቅ መጥቶ ሊበላን የሚፈልግ ሌላ ጅብ አለ። ያ ጅብ ኢትዮጵያዊ አይደለም። ስለዚህ አድዋን በመናስብበት ጊዜ ቅድም ተደጋግሞ እንደተባለው እንደ አጼ ሚኒሊክ አይነት ልብ ሰጥቶን ሁላችንንም ምናልባት መሪዎቻችንን አንዳንድ የሚያደርጓቸው ጥሩ ጥሩ ነገሮች አሉ ጥሩን ነገር ለማየት ፈቃደኛ እንሆን እነሱን ጥሩ ነገሮች እያየን የተሳሳቱ ነገሮች ደግሞ እንዲታረሙ እንገፋፋ። እንደሱ ካደረግን ምናልባት ከውጭ አሁን አሰብስፎ ያሉትን ጅቦች እናቆማለን። ያለበለዚያ ግን እኛ ዛሬ ወንድማችንን እየገደልን እነሱን ደግሞ የምንገልበትን ገንዘብ መሳሪያ ደግሞ ምንገዛው ከነዛ ከጅቦቹ ነው። ከነሱ ጥቂት ገዝተን እኛ ተጣልቀን ኢኮኖሚያችንን አድቅቀን ህይወታችንን አጥፍተን ከዛም በኋላ ለበይ ነው ራሳችንን አሳልፈን የምንሰጠው። እንደምንም ብለን ዛሬ ወደ መታረቂያችን ይቅር ወደ መባባያችን ከእንደገና ደግሞ ወደ መዳኛችን እንድንሄድ ነው። ያንን ካላደረግን በስተቀር ሌላ ስህተቶችን እንደግማለን። ኢትዮጵያ ትልቅ ሀገር ነች። ትልቅነቷ ግን ውስጣችን ነው ያለው። ከውጭ የሚመጣ ነገር አይደለም። አልተበረዝንም፣ አልተከለጽንም። አንድ ወጥ የሆነ ኢትዮጵያዊ በፍጹም ማግኘት አይቻልም። ያለው ሰው በተለያየ መልኩና በተለያየ በሃይማኖቱ፣ በዘሩ፣ በቋንቋው፣ በትምህርቱ፣ በታሪኩ የተሳሰረ ነው እና ስለዚህ የኢትዮጵያን ትልቅነት በዛ መልኩ ማየት ነው በመንግስት በኩል እና ደግሞ በምሁራን በኩል የሚቀጥሉትን ጊዜያት በእውቀት ላይ የተመሰረተ እንዲሆን ትምህርቱን ማስተካከል፣ እንደ ትምህርቱ ግብዓት የሚሆኑ ነገሮችን ማቅረብ፣ ከዛም በኋላ ኢትዮጵያን መታደግ አለብን ሁላችንም እና እግዚአብሔር ኢትዮጵያን ይጠብቅ። አሜን። የታላቁ የአድዋ ድል ኢትዮጵያውያንን በአንድነት የማሰባሰቡ አንድምታን ያስቃኘን የዛሬው የንውያይ መሰናዶ በዚሁ ይጠናቀቃል። ጊዜያቸውን ሰውተው በውይይቱ የተሳተፉት ዶክተር ኃይሌ ላሬቦ ጆርጂ አትላንታ ከተማ ውስጥ በሚገኘው ሞራውስ ኮሌጅ፣ አቶ ኤልያስ ወንድሙ ከ